እግዚአብሔር ግዴታ ነው ሁሉ ነገር ከእግዚአብሔር ውጪ የሚሆን ነገር የለም እንደሆነም እንደዚህ ይላል ተዋጋለት ጠላቱን ወገቡን ውጋለት መምራት ብቻ አይደለም ምሪት ተቀብያለሁ ብለ ደሞ ለዊ ዝም እንዳትል ይዋጋልሃል እሱ ይባርካል እሱ ኒን ዳንት የሆነ የምሪት ህልም ድሮ በእውነት ነው መላጩ በሰልፍ ሰው ህልም ስለሚያይ እተረጉም ነበር ድሮ አሁን ግን ኔም ስለሌለ ምንም እግዚአብሔር መስክሬ በሰልፍ ሰው ይመጣል እንደዚህ አየው ጌታ መንፈሴ ደሞ ይመስክርልኛል ህልሙ ይሄ ነው እንደዚህ ነው አሁን ምንም የለም ቅሻት ብቻ በቀር ቆይቷል አንድ ቴ መስፍኔ ህልም አይተው ብላኝ ምንድነው የሽው ትልቅ ዶሮ እሷም ትልቅ ናት ትልቅ ሴትዮዋ ናት ፍራ ከልቤ ነው ጌታ እዚያል ትልቅ አውራ ዶሮ ይሶኝ ሲሄዳዩ አለች እንዴት ነው ይዞሽ ሄደው ይሶኝ ሄደ ቴሌቪዥን በቅርብ ነው የገዛችው ስለማቅ ቴሌቪዥን እስከ 5 ሰዓት አትይልሻል ማለት እንዴት ተተረጉመዋል አውራ ዶሮ አንድን ሰው ይዞ ሲሄድ ቅዠት በቁማቸው አይሰሙ ተኝተው አይሰሙ ግን እንትን ነው በቃ ቸርች ሲመጣ የሚያቂ መስለዋል የገባው ይመስለዋል ዋው ይላል ወይ ተኝታት ስማ በነገራችን ላይ መኝታ የተፈጠረው አንዱ ለድምጽም ነው አባቶቻችን አብዛኛዎቹ በህልም ተናግሯቸዋል አሁን መንፈስ ቅዱስ በውስጣችን ስላለ በውስጣችን ወይ በውስጥ አይሰማ ወይ አተኛ በህልም ቆፍረህ በመሬት ላይ ቆፍረህ ትችለዋል አይደክምህ እኔ አንዳንዴ በህልሜ ስበርሳይ ደስ ይለኛል ሹ ሁላል እግዚአብሔር አንዳንዴ ይበራሉ ብዙ አንዳንዴ ሹ ሰይ አትሊስት የንቱኑን ይሄ ያለውን ነገር ደንትን ያቀልልኛል ሹ ህልም መከራ ቁም መከራ አንድ መንፈስ መጥቶ ይሄን አውሬ መስበር አለበት እኔ ለመርቃችሁ በሚዲያ አትመሩ በዚህ ዓለም መንፈስ አትመሩ በምታዩት ነገር አትመሩ የኔ ቤተሰቦች አትመሩ እግዚአብሔር ከዳርና እስከ ዳር ዮርዳኖስ ቆሞ ከዳር እስከ ዳር ከፍ ብሎ ቆሞ እርገጡት ብሎ መርቷል እርገጠው አትመራ በምታዩ ነገር አትመራ እርገጠው ከዳር እስከ ዳር ላይ ሆኖ ክምር ሆነ ክምር ተከፈለ ሚዲያ አይምራችሁ ዛሬ በልቤ ላይ ያለው የእግዚአብሔር ቃል ስለ ምሪት ነው በመንፈስ ስለ መመራት ነው ትንሽ ምናገረው ከዛ እንጸልያለን ሁላችንም አንድ ምንስማማበት ነገር ሁሉም ሰው የምሪት ጥገኛ ነው ሁሉም ሰው መመራት አልፈልግም የሚል የለም ራሱ ፍጥረታችን ራሱ ለመመራት ተደርጎ የተፈጠረ ፍጥረት ነው ምንም አያውቅም ይሄ ፍጥረታችን ምሪት አሁን በዚህ አለንበት ዘመን በጣም አስፈላጊ ነገር ነው ይሄ ዓለም እንደምታቁት የወደቀ ዓለም ነው የወደቀ መልአክ ያለበት የወደቀ ሰው ያለበት ሁሉ ነገር የወደቀ ዓለም ነው ያለነው በክፋት ዓለም ውስጥ ነው ያለነው በዚህ መተተኛ ዓለም ውስጥ ኮራፕሽን በበዛበት ዓለም ውስጥ ግልጽ ምሪት ያስፈልጋል በጣም ግልጽ ምሪት አይናችን ተከፍቶ ዳሰን ምናቀው ምሪት ያስፈልጋል ከምሪት ውጪ ምናደርገው ነገሮች ሁሉ አደጋዎች ናቸው ቅን ምትመስል መንገድ አለች ፍጻሜው ሞት ነው ሊመስል ይችላል ጥሩ መንገድ ግን ፍጻሜው ሞት ነው የመንፈስ ቅዱስ የእግዚአብሔር ቃል የእግዚአብሔር መንፈስ ምሪት የሌለበት ህይወት ፍጻሜው ሞት ነው የተመሰቃቀለ ነው ይሄ እድሜያችን ሁላችሁም እንደምታውቁት አጭር እድሜ ነው ያለን አንዴ ከተጣመመና አንዴ ሹልክ ብሎ ከሄደ አንዴ ከሳትን ልንመልሰው አንችልም አጭር እድሜ ስለሆነ በዚህ አጭር እድሜ ግልጽ ምሪት ያስፈልጋል ግልጽ በጣም ፍንትው ያለ እግዚአብሔር ራሱ በብዙ ደግነቱ መጥቶ ሰዎችን መምራት አለበት ምሪት በጣም በጣም አስፈላጊ ነው ያለ ምሪት የሚደረጉ ነገሮች ሁሉ ጥጋብም እርካታም ደስታም የለባቸው
ቤተሰቦች ዛሬ አንዱ አስረግጪ እንድትጾሙ እንድትጸልዩ እንድትለምኑ እንድትስለፈልጉ በጣም ምመኘው ደው ምገፋፋችሁ ምራኝ የሚል ጸሎት ምራኝ ምንም ነገር መንገዱን አላቀውም ጎዳናውን አላቀውም ምራኝ መንገድን አሳየኝ የሚል ልክ ሙሴ በጂኦግራፊ ማለት በትምህርት ያቀዋል በራሃውን ደሞ በአካል 40 አመት አለ በአካል 40 አመት አለ ምድረ በዳው ላይ 40 አመት ነው የኖረው 40 አመት ደሞ ቤተ መንግስት በትምህርት በእውቀት የበረታ ነበር አንድ ላይ ሰማርያ ትልቁ ሰውዬ በጣም የሸመገለ በብዙ እውቀት የበረታ ፊት ለፊት በራሃውን በደንብ ግልጽ አድርጎ የሚያቀሰው አንድ ከባድ ጸሎት ጸልይ ጌታ ሆይ ምራኝ መንገድን አሳየኝ ምን ማለት ነው አላውቅም ምንም ነገር አሳየኝ መንገድህን ምንም ትልቅ ሰው ብሆን ምንም ሽማግሌ ብሆን ምንም 40 አመት በቤተ መንግስት 40 አመት በምድረ በዳ የበለጸገ ብዙ ቀት ቢኖረኝም ምራኝ ምሪት የማያስፈልገው ሰው የለም ብዙ ጊዜ ሰዎች ከምሪት ውጪ ስለምንሆን ህይወታችን ዴስቲኒያችን ላይ የደረስን ይመስለናል የኔ ቤተሰቦች እግዚአብሔር የጻፈው ጋር የደረስን ይመስለናል በጣም የተሳሳተ ነገር ስለበላን ስለጠጣን መብላት መጠጣት መጥፎ ነው ማለት አይደለም ግን እሱ ዴስቲኒ አይደለም ማንም ሰው ይበላል ከዳተኛም ይበላል ካዲም ይበላል ጨካኝም ይበላል ሚያርድም ይበላል እንደሆነም የወርቅ መኪና ሊኖራቸው ይችላል ማንም ሰው ዴስቲኒ ላይ መድረስ የተጻፈ ላይ መድረስ ግን በረከት ነው እሱ በመሪት ነው የሚገኘው አታገኙትም እሱ ያኛውን በተለያየ መንገድ ሊገኝ ይችላል እኔ አንተን ያሰብኩ ለዚህ ነው የሚለውን ዓለም ሳይፈጠር የተጻፈላችሁን ማግኘት መሪት ያስፈልጋል የመንፈስ መሪት ሰለሞን እንደ ሰለሞን ውቀት ያለው ሰው የለም እንደውንም ውቀትን እብድነት ነው ብሎታል በጣም ከማወቁ ብዛት እብድ ነው ውቀት ግልጽ አይደለም በሚል ዘክቶታል ሰለሞን ከጻይ በታች ሁሉ ከንቱ ነው ከጻይ በላይ ከንቱ አይደለም እሱም ያቀዋል ከጻይ በታች ግን ሁሉ ከንቱ ነው ዙፋን ይዟል ሚስቶች አግብቷል ስለምብል ስለምግብ ጠይቁት ይናገራል ስለሰው ይናገራል በጣም ብዙ ነገር የሰበሰበ ነው ሰለሞን መጨረሻ ያለው ነገር በጣም ልቤን ይነካኛል ሁሉ ድካም ነው ይደክማል ዴስቲኒ ላይ እግዚአብሔር የጻፈው ላይ ሰው ካልደረሰ እንጀራ ይደክማል ነው ፒዛ መጎተት የቺዙን መጎተት ይደክማል ማኘክ ይደክማል አንተን የምፈልግ ለዚህ ነው አንተን የምፈልግ ለዚህ ፐርፐዝ ነው አንተ ለአንተ ሰው በተጻፈለቱ ሲኖር ይገርመኛል የሱን ትቶ ምሬት እግዚአብሔር የጻፈልን ውስጥ እንድንገባ ይረዳናል እኔ ልንገራችሁ አንድ ሰው ሲናገር ሰምቻለሁ በፊት ድሮ ቆይቷል መቃብር ቦታ ሄዶ 2 አመት ኖሮ ሞተ 3 አመት ኖሮ ሞተ አራት ዶክተር ነው ዶክተር ከሌ 2 አመት ሞቶ ኖረ ዶክተር ፕሮፌሰር ከሌ 1 አመት ኖሮ ሞተ ሚል አነበብ ይላል ሰውስ ሰምቼ ነው እና ምንድነው ስል 2 አመት ብቻ ነው የኖረው ሌላውን የራሱን ነው ያደረገው የኔን ሐሳብ ያደረገው በዚህ ሁሉ ድሜ ውስጥ 2 አመት ብቻ ነው 1 አመት ነው ፕሮፌሰር ነው በጣም ብዙ ተምሯል 1 አመት ብቻ ነው ፍቃዴን ያደረገው በመሪት ይሄደው ያዕቆብ እድሜ ስንት ነው ሲሉት ክፉም ጥቂት ሆነብኛል አብዛኛው ክፉ ነው እያታለልኩበት ሰብስቤያለሁ እያምታታው ሰብስቤያለሁ እየተሳደብኩ ምናምን ሰብስቤያለሁ ሁለቴ ሶስቴ አታልዬ አከማችቻለሁ ግን ክፉ ነው እድሜ ጥቂቷ አንዴ ምዕራፍ 32 ዘፍጥረት ላይ እግዚአብሔርን አየሁት ለዚህ ነበር የተፈጠረው ሰውነቴ ድኖ ቀረ አየሁት ትንሽ ናት ያዕቆብ የኖረው በጥቂት እድሜ ምሪት ለዴስቲኒ ወሳኝ ነው እግዚአብሔር ምሪትን ያፍስባችሁ ጮኩላችሁ አሜን ምመረቃችሁ ኩርት አትበሉ በእናታችሁ በግራችሁ ስለሄዳችሁ አትኩሩ
እጃችሁ ስለተወዛወዘ አትኩሩ። ሁሉም ይወዛወዛል። እናንተዬ እግራቸው ሳይወዛወዝ እጃቸው ሳይወዛወዝ በንፉቅቄ ሄደው የህክ የችግር የበሽታ ችግር ኖሮባቸው በንፉቅቄ ይሄዱ የእግዚአብሔርን ዴስቲኒ ላይ ደርሰዋል። በንፉቅቄ ያለ እግር አይናቸው የለም እየዳበሱ እግዚአብሔር ያለው ቦታ ደርሰዋል። ያለ አይን ማፍጠጥ መጎልጎል ቁም ነገር አይደለም። ያለ ሁለት እጅ ሳይኖራቸው ዴስቲኒያቸው ላይ ደርሰዋል። የተጻፈለት ቦታ ላይ ቁም ነገር አታርጉት። የእድሜ መግፋት ስንት አመት ነው በጌታ? አሁን ጥር ሲመጣ 35 ምንም አይደለም። ምን አረክ ከመጎስጎስ ውጪ ንገረኝ። ምንም አላረክ። እኔ እሱ መንፈስ መታገኙበት አስፈንጥሮ የሚወስድ የምሪት ቅባት ይግባባችሁ። እንዶ በእናታችሁ ጮክ ብላችሁ ድብጻችሁን ከፍ አድርጉ። እንትናቱ ነው እዚህ ስትመጡ ኩላቱ ሆኖ ይወለም ይሄ እንደናችሁ ምናምን ፍርድ ቤት ጋር ብትቆም አንታውን አንዶ እንደም ፍርድ ቤት ብትቆም ተናገር ስትባል እግዚአብሔር መስጋኑ ቀስብዬ ነው አትልም። ምንድነው ችግሩ? ኦኬ ትንሽ ጊዜው አይመቸም አትልም። ትላል አንተ ግዴታ ፍርድ ቤት ወይ ነገር መቆም ይለብ ማንተ ለማስጮህ ጮህ። አሁን ላስጮሃችሁ ጮክ ብላችሁ ምራኝ በሉስቲ። ከዚህ ሁሉ ሰው ትንሽ ነው ጮህ። እኔ ያለ ለግዚአብሔር በተክቻቻው ውስጥ በጣም ኩል ሲሆኑ ሰው ማለት እንደ እንትኑን ሆኖ ማለት አይደለም። እንግዲህ ፋኖ ማለት ይሄ መብራት ኤሌክትሪክ ፋኖ ስለንትን የሚወዛወዘው ነው። በስማሙ ልፈስክን እኔ ራሴ ገንደ ይሄ የሚጮ ለማለት ነው። ይሄ ሞተሩ ራ ለማንኛውም ኃይል ፍርጅ ያበራል። እንደገና የሚጮውን አልጠራውም። አሁን ፋን ለምንድን ነው ያልኩት? ግን ማለት ብቻ መብራቱ ካለ ፍርጅ ሆነ ብቻ አቀዝቅዝ እንጂ ሳታቀዘቅዝ ግን ዝም ብሎ የተበላሸ ፍርጅ ሆነ መጥቀመት የለብህ። ጸጥ በል ግን አቀዝቅዝ ምግብ ወይ ጩህ። ሁለቱንም ካልሆንክ እንተ ከባድ ነህ። አሁን ኤሌክትሪክ ስባችሁን ብትይዙ እኔ አፍታም ነኝ እኔ በጣም ትልቅ ሰው ነኝ ቤቴ ጂን ከባለላል አትል እዚሁ ነው መተን ከባለላት። ምን ልላችሁ ነው? ከዛሬ 2000 ዓመት በፊት የሞተ አንድ ሰው ጌታችን ኢየሱስ ክርስቶስ ከድግል ማርያም ሞቶ ጌታን ተቀበል ሲባል በለ ተቀበልክ አልቀሰ። ከሁለት ሺህ ዓመት በፊት ነው የሞተው በለ እያደርክ እንዴት ኩል እንደምትሆን ይገርመኛል። ይሄን እኮ ነው የተቀበልከው። እና ስትመጡ አሜን በሉ። ጌታ ይባረክ። ጃችሁን ልመርቃችሁ አንዴ እንድትመሩ ስለፈለኩ አንድ እጆቻችሁን ከፍ አርጋችሁ ጮክ ብላችሁ ታዲያ አሜን ነው የምትሉት። እግዚአብሔር ይምራችሁ። አሜን። አይ እንደዚህ አይደለም። ከፍ አርጉ ድምጻችሁን። የእግዚአብሔር መንፈስ ይምራችሁ። አሜን። ሳይ እሺ ማነብላችሁን ክፍል ላንብብ ሁላችሁ መጽሐፍ ቅዱሳችሁን ዘዳግም ምዕራፍ 33 ሐራማሻ ኮራፓስ ዲደስ ይላል። ዘዳግም ምዕራፍ 33 ቁጥር ላንብብላችሁ ቁጥር 8 እንደዚህ ይላል። ዘዳግም ምዕራፍ 33 ሙሴ የባረከበት በረከት ነው። ቁጥር 8 ስለ ሌዊ እንዲህ አለ፣ ቱሚና ሩሚህ ለቅዱስ ሰው ነው፣ በማሳ ለፈተንከው በመሪባ ውሃ ለተከራከረው። ስለ አባቱና ስለ እናቱ አላየውም ላለ፣ ወንድሞቹ ላላስተዋለ፣ ልጆቹ ላላወቀ፣ ቃልህን አደረጉ ቃል ኪዳንህን ጠበቁ፣ ፍርድህን ለያዕቆብ ሕግህን ለእስራኤል ያስተምራሉ። በፊት ዕጣንን በመሠዊያ የሚቃጠል መሥዋዕትን ይሰዋሉ። አቤቱ ሀብቱን ባርክ፣ የእጁን ሥራ ተቀበል፣ የሚነሳበትን ወገብ ውጋው፣
የሚጠሉት አይነሱ ስለላዊ እንዲህ አለ ብዙ ባርኮ ባርኮ ነገዶች እንዳለ ከፊቱ ተደርድረው ተደርድረው ሁሉንም እየባረከ እየባረከ እየሸኘ እየሸኘ ለዊው ጋር ሲደርስ ጌታ ሆይ ብሎ ቆመ ቀጥ ብሎ ነው ቆመው እንዴ በአንዳንድ ጊዜ መጽሐፍ ቅዱስ አለ በደንብ ዝም ብዬ ውስጥ በሐሳብ በደንብ አነባለሁ ቆመ ቀጥ ብሎ ቆመ አየው የሚመስለኝ ነው መነግራችሁ ለዊን በደንብ አየው በደንብ ትኩር ብሎ አየው እንደ ማንኛውም በረከት እየባረከ መሸኘት አልፈለገም ይሄንን ነገድ ለዊው ቆም ብሎ አይቶት ጌታ ሆይ አለ ለዚህ ቅዱስ አንድ ሁለተኛው ሌላው ትርጉም ደስ ይለኛል ለዚህ ለተወደደ ሌላው ለዚህ ለተፈቀረ ለዚህ ሐሳብን ለማድረግ ለሚተጋ ለዚህ ንጹህ ቅዱስ እሱ ብቻ አይደለም እንደዚህ ይላል በማሳ ለፈተንከው ለተፈተነ ከዛስ በመሪባው ውሃ ለተከራከረልህ ዘውልቁ ምዕራፍ 17 ቁጥር 7 ምታቆት ምዕራፍ 17 እግዚአብሔር የለም ውሃ አይሰጥም እግዚአብሔር እግዚአብሔር ይጥላል ይተዋል ፍጹም እግዚአብሔር ይክዳል ጀርባውን ሰጥቶናል ሁሉም ሲል ለዊው ነው ቆም ብሎ ነው የሚለው ሙሴ እሱ ብቻ ነው ቆሞ እግዚአብሔር አለ ያለው ውሃ ባይኖር ባይጠጣ ባይበላ ባይቀመስ አምላክ አለ ብሎ የተከራከረልህ ለዊው ነው ተሟግቶልሃል ቆሞልሃል ይሄ ቅዱስ ይሄ ንጹህ ላንተ ወገን ሆኖልሃል ትዝካላችሁ ዘጸአት ምዕራፍ 32 ላይ የእግዚአብሔር ወገን የሆነ ሁሉ ወደኔ ይምጣ ሲል ወደኔ መጥቷል ለዊው ወገን ሆኖልኛል ከዛስ የአንተን ትዛዝ ፈጽሟል ምን አይነት ትዛዝ ነው የፈጸመው አይኑን በመሐረብ አስሮ አይነት ይመስላል በሆነ ነገር በመሐረብ አስኖ ጠቀልሎ አስሮ ሰይፍ ይዞ አንተ ያልከውን አድርጓል እናቱን አላወቀም አባቱን አላወቀም ወንድሞቹን አላወቀም አላስተዋለም ቀነጠሳቸው ነው የሚለው ትዛዝን ፈጽሟል እናቱ ላይ ጨክኗል አባቱ ላይ ጨክኗል ወንድሞቹ ላይ ጨክኗል ለዚህ ቅዱስ ሩሚናቱሚ ስጠው ሩሚናቱሚ እግዚአብሔር የሚመራበት መንገድ ነው ምራው ነው ሌላው ትርጉም ይሄንን ንጹህ ምራው እንደው በእናታችሁ እንደ ዛሬ በቃ ለመረቃችሁ ነው የመጣሁት እንዲህ ዋጋ የከፈለልህን አገር ስጠው አልልህም ቤት ስጠው አልልህም እንደዚህ ዋጋ የከፈለልህን ወርቅ ማዕድን ስጠው አይደለም ምልህ ምራው ይሄንኑ ቃል መጽሐፋችሁን ቤታችሁ ሄዳችሁ አንብቡት በእግዚአብሔር መዝሙረ ዳዊት ምራፍ 43 መዝሙረ ዳዊት ምራፍ 43 እንደው እባካችሁን አንብቡት አንዴ ራሱን ይነግራችኋል የእግዚአብሔር ቃል እንደዚህ ይላል አንብቡት ይሄን በመንፈስ አንብቡት አቤቱ ፍርዴን ከጽድቅ ከራቁ ህዝብ ክርክሬን ተከራከር ከሸጋይና ከግፈኛ ሰው አድነኝ 43 መዝሙረ ዳዊት 43 ከዛስ አንተ አምላኬ ኃይሌ ለምን ትተወኛለህ ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ ይልና ሩሚናቱሚ ማለት ብርሃንና እውነት ማለት ነው ብርሃንና እውነት ላክ እነርሱም ይምሩኝ አዝኜ መመላለስ አልፈልግም ላክልኝ ብርሃንን እውነትን ይምሩኝ የሚመራ መንፈስ ለዚህ ንጹህ ለዚህ ቅዱስ ለዚህ ለተከራከረልህ በአባቱ በእናቱ በወንድሞቹ ላይ ለጨከነ እኔ አሁን እንደዚህ አይነት አሁን በረከት አለ እኔ አሁን ይሄ እንደዚህ አይነት መልካም ሰዎች ባገኝ መሬት ስጠው ሀብት ስጠው አገር ስጠው ምናምን ነው ምለው እንጂ ምራው በምን ይመጣልኛል ምራው ፍቃድን አሳውቀው ግለጥለት አይሰወርበት ምራው ይህንን ቅዱስ ይህን ንጹህ ዋጋ የከፈለልህን በፊት በአንተ ፊት ቅን ሆኖ የተገኘ ነው ምራው በጣም እንደዚህ እንደ ለዊ ቅን ሰው የለም ለአምላክ ቃል ቅን ነው ለአምላክ ድምፅ ቅን ነው ምሪት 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 ምሪት
አንድ መስከረነት ለመስከረላችሁ ትንሽ ሊያስቅ ይችላል አይ ዶንት ኖ እኔ ዛሬ 20 ምናምን አመት ለማግባት አሰብኩ ምን እንዳንቀሸቀሸኝም አላቀም አንዳንድ የሆነ ነገር ኩኩም የሚያረግ መንፈስ አለ እግዚአብሔር ይስበረው ህግ አገባለሁ ሁሉም ሰው ደግሞ ውጭ ሀገር እየሄደ ነበር የዛን ጊዜ ለማግባት እኔ ማገባል ና ከትልቋ ከተማ ከዋናዋ ሁሉ ደሚ ከመሄዱበት ነው የመጣው ደግሞ ጋብቻው ከትልቅ ሀገር እና በቅ ኢየሱስ ጌታ ነው ምናምን ኢየሱስ ጌታ ነው ተባባለ ኢየሱስ ጌታ እሷ ማለት ኢየሱስ ጌታ ነው አዎ ከተለን ጀመርን ምናምን የተወሰነ ጣል ታረጋለች $50 ምናምን እንትኑም ደስ አለኝ ሲጣል ደስ ይላቸዋል ለካስ ድሮ ደግሞ ችግሩ ቀለ ጭቃ ብሎኬቱስ ነበር ምኖረው ማይጸዳ ብትጠርጉት ማይጸዳ ቤት ነው ጭልም ያለ ከሙቀት የተሰራች ይመስላል በረሃ ነው በረሃ ራሱ በረሃ ነው ቤቱ ሙቀቱ ያ ጣል ጣል ሲደረቅ ቀላል አይደለም ጣራውን ከፍ ታረጋዋለ ገባ እና አንዴ ግን ውስጤ ላይ ለምራህ የሚል ድምጽ መጣ እኔ ለምራህ ልጄ አረሽ ዝጋው ቤትህን አለኝ ቤቴን ቆለፍኩ ሶስት ቀን ጮክ ምራኝ ግን ደግሞ የሆነ ነገር ይስበኛል ምራኝ አሁን ተው ቢለኝስ እላለሁ ደግሞ በነገራችን ላይ በጣም ብዙ ሰዎች ከ90% በላይ ጨርሰው ነው የሚመጡት እኛ ጋር አማክረኝ ሲሉኝ ይገባኛል ምሪት ፈልገው እንደሆነ ስለሚገባኝ ምን አሰብሽላለሁ ጨርሰው አጠናቀው ነው የሚመጡት አጠናቀው እግዚአብሔር ደስ ፈልክ ይነበር አልቋል እኮ እነሱ ጋር ኦልሞስት እንትን ሚዜ እየሰበሰቡኩ ነው እና ቢከለክለኝ ሲሚል ደሞ መጣብኝ አረ እኔ እግዚአብሔር ይሻለኛል ብዬ ጾምጸሎት ወሰርኩ ምራኝ እኔ ምን አረኩ እኔ ምን እኔ ወዳሉ ጮይ በህልሜ ሶስተኛው ቀን ላይ በህልሜ ምን አየው ኮንትሮባንድ ስነግዳየው እኔ ኮንትሮባንድ ነግጄ ማላቅ እግዚአብሔር መስክሬ ኮንትሮባንድ ነግጄ ማላቅ ስለ ምንም ነገር አላቅ ኮንትሮባንድ አንተ የኮንትሮባንድ ሲንስ የነገርኩኝ ራሴ ነው በህልሜ ማየው ኮንትሮባንድ ነጋዴውኝ የቦምብ ማአት ከላይ ጀት ይከተለኛል መትሪስ ምን አጠፋው ህገወጥ ነህ እንዴት ነኝ እኔ ህገወጥ እየሰራ አይደለም ህግ ዱ እዚያ ተገብ ቦምብ ይፈነዳል ኧረ በቃኝ እኔ አልፈልግም አጨርሱኝ ምናምን ብዬ እንደዛ አይነት ህልም ከመታየው ባተኙ ነው የሚሻለው ስም አሙል ለመፈስ ቅዱስ የባነንኩበት መባነን ተመልሶ ላለመተኛት ነው የባነንኩት ሚመጣ መስሎኝ ልሙ በነነሰል አሁን ያስከው ህግ ወጥ ነው $50ም ህግ ወጥ ነው ረባቃው ደሞ ለሊት ላይ ነው ድሮ ደሞ የሚደወለው የዛሬ 20 ምናም አረገች ፊላንስ አልኩ ሳላክ ሆዴ ስትለኝ አረ ፊላንስ ምንድነው ፊላንስ ህግ ወጥ ነው ህግ ወጥ እንዴት ላስረዳ ለሷማ ማስተማር ነው ቀረኝ እኔ ከዛ ወዲህ እንደ ምሪት በረከት የለም ልኖር እችላለሁ ህገ ወጥ ውስጥ እኔ ለመረቃችሁ ነው ዛሬ መጣሁት እንደው በጌታ እጆቻችሁን ከፍ አርጉና ማን ያቃል ዛሬ ራርቶልን በጌታ በኢየሱስ ስም የሚመራ ቅባት ይግባባችሁ አሜን ጌታ እቺን ቤተክርስቲያን ይመራል አንድ ጎናችሁ ላለው ሰው ጨብጡልኝና በእናታችሁ የእግዚአብሔር ክብር ይመረሃል በሉት በደንብ አርጋችሁ በደንብ በሉት የእግዚአብሔር ክብር ይመረሃል በሉት እውነትና ጽድቅ መንፈስ መጥቶ አናነ ሰዎች አላችሁ እዚህ ቤት ከልቤ ነው ምላችሁ ግልጽ ምሪት ዛሬ ለሊት ይመጣል አሜን ይሄ መልእክት ነው ለአንዳንዶቻችሁ ፍንተው ያለ በጣም ግልጽ የሆነ ምሪት ስለ ቢዝነሳችሁ ስለ ራስራችሁ ስለ ህይወታችሁ እግዚአብሔር ታላቅ ምሪት በቤታችሁ ያስገባል አሜን ይመራል ጌታ አሜን ሃሌሉያ እሺ አንድ ትንሽ ነገር ልንገራችሁ ያዘው አቅፎት ለዊውን አቅፎት እኮ ነው አቅፎት
እንዲያው እኔ ምነግርህ አንድ ነገር አለኝ አለ። የሚራራላቸውን ይመራቸዋል አይደል የሚለው ራራለት ይሄው መጻ ለዚህ ለዊ ራራለት እዘንለትና ምራው ስምህን ታከብር ዘንድ ምራው በሱ ላይ የተጠራውን ስምህን አክብርና ምራው ምራው ፓላቶ ካርዳ አቼና ማንዶ ምራው አይሳሳት እንዲህ አይነት ቅዱስ አይሳሳት ታልፎ አይሰጥ በጉርጓድ ላይ አይውደቅ በወጥመድ ውስጥ አይግባ ህይወቱ አይጥፋ ምራው ማን አለው ይሄ ቅን ይሄ ገር ይሄ ታማኝ ይሄ ሽባይ ማን አለው ምራው ግልጽ ምሪ ስጠው ፍንትው አድርግለት እዘንለት ራራለት አቅፎት እኮ ነው የሚለው አቅፎት ይመስለኛል ምራው እድሜው አይበላ በተምች በኩብኩባ ይልመረቅ ነው አሁንም ርቃት መገባብኝ በኢየሱስ እንደጎውናቸው ያለውን ሰው አሁንም በኃይሉ በኃይሉ መንፈስ ይምራ በሉት በእናታችሁ የኔ ቤተሰቦቼ እውነትና ብርሃን ላክ እነርሱም ይምሩኝ ወደ ተቀደሰው ተራራ ጎልማስነቴን ደስ ወደ ማያሰኝበት አንተን ወደ ማይበት ያንተን ፊት ወደ ማይበት አንተን ወደ ምቀርብበት ይምሩኝ ላክልኝ እውነትና ብርሃን አልጨነቅ አልሰቃይ እያዘንኩ አልመላለስ እናንብበው አንድ ጊዜ ከዛ እንደዚህ ይላል ከዛ ቁጥር 10 ፍርድና ለያዕቆብ ህግን አስተማሪ ነው ምራው ቃልህን ይወዳል ምራው ማስተማር ይወዳል ምራው ከቃል ጋር ነው ያለው ምራው እንዴት አርጎ ያስተምር አንተ ካልመራው እንዴት ህግን ያስተምር ይችላል አንተ ካልመራው ምራው ቃልህን እንዴት እንደሚገልጥ ምራው ደግሞ እንዴት እንደሚጸልይ ስለ መሠዊያም ይነግረዋል በመሠዊያው ላይ መንፈስን ላክለት ቁጥር 11 እንወደዋለን መርታው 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 ደግሞ እንዳተው ለዊው እየተመራ በምሪት ምሪት ሙሉ ነው ብቻ እንዳትል ሀብቱን ባርክለት እኔ ሁሉ ቀን የሚገርመኝ እግዚአብሔር ሁሉ የማይገኝበት ቦታ የለም ግዴታ ነው እግዚአብሔር አጠቃላይ ለምሳሌ በመንገድ እየሄዳችሁ የሆነ ቤት ስትፈልጉ ሰው ቢያሳያችሁ ልክ ቤቱን መንገዱን ብታውቁት ሰው የሆነ አያስፈልጋችሁም በቃ ትች በቃ አግኝቻለሁ ቤቱን እግዚአብሔር ይስጥልኝ ብላችሁ በራሳችሁ ነው የምትሄዱት ይሄ ምን ይላል ለዊው ፍቃዴን ብታውቅም በመራህም እባርከዋለሁ ሀብትህን እኔ ካልባረኩት አትበለው እህልና ውሃህን እባርከዋለሁ ይላል መጋዘን ሙሉ እህል ቢሆን አትበለውም እግዚአብሔር ካልባረከው እግዚአብሔር ግዴታ ነው ለሁሉ ነገር ከእግዚአብሔር ውጪ የሚሆን ነገር የለም እንደሆነም እንደዚህ ይላል ተዋጋለት ጠላቱን ወገቡን ውጋለት መምራት ብቻ አይደለም ምሪት ተቀብያለሁ ብለ ደሞ ለዊ ዝም እንዳትል ይዋጋልሃል እሱ ይባርካል እሱ ኒን ዳንት የሆነ የምሪት ህልም ድሮ በእውነት ነው መላጩ በሰልፍ ሰው ህልም ስለሚያይ እተረጉም ነበር ድሮ አሁን ግን ሚያይም ስለሌለ ምንም እግዚአብሔር ምስክሪ በሰልፍ ሰው ይመጣል እንደዚህ ያየው ጌታ መንፈሴ ደግሞ ይመስክርልኛል ህልሙ ይሄ ነው እንደዚህ ነው አሁን ምንም የለም ቅሻት ብቻ በቅርብ ቆይቷል አንድ ቲ መስፍኔ ህልም አይተው ብላኝ ምንድን ነው የሽው እሷም ትልቅ ናት ትልቅ ሴትዮዋ ናት ውፍረት ከልቤ ነው ጌታ እዚያል ትልቅ አውራ ዶሮ ይዞኝ ሲሄድ አየዋለች እንዴት ነው ይዞሽ ሄደው ይዞኝ ሄደ ቴሌቪዥን በቅርብ ነው የገዛችው ስለማቅ ቴሌቪዥን እስከ 5 ሰዓት አትይልሻል ማለት እንዴት ተተረጉመዋል አውራ ዶሮ አንድን ሰው ይዞ ሲሄድ ክሽት በቁማቸው አይሰሙ ተኝተው አይሰሙ ግን እንትን ነው በቃ ቸርች ሲመጣ የሚያቂ መስለዋል ይገባው ይመስለዋል
ዋው ይላል ወይ ተኝታ አጽማ በነገራችን ላይ መኝታ የተፈጠረው አንዱ ለድምጽም ነው አባቶቻችን አብዛኛዎቹ በህልም ተናግሯቸዋል አሁን መንፈስ ቅዱስ በውስጣችን ስላለ በውስጣችን ወይ በውስጥ አይሰማ ወይ አተኛ በህልም ቆፍረህ በመሬት ላይ ቆፍረህ ትችለዋል አይደክምህ እኔ አንዳንዴ በህልሜ ስበርሳይ ደስ ይለኛል ሹ ኡህ ይላል እግዚአብሔር አንዳንዴ ይበራሉ ብዙ አንዳንዴ ሹ ሰይ አትሊስት የንቱኑን ይሄ ያለውን ነገር ደንትን ያቀልልኛል ሹ ህልም መከራ ቁም መከራ አንድ መንፈስ መጥቶ ይሄን አውሬ መስበር አለበት እኔ ለመርቃችሁ በሚዲያ አትመሩ በዚህ ዓለም መንፈስ አትመሩ በመታዩት ነገር አትመሩ የኔ ቤተሰቦች አትመሩ እግዚአብሔር ከዳርና እስከዳር ዮርዳኖስ ቆሞ ከዳር እስከዳር ከፍ ብሎ ቆሞ እርገጡት ብሎ መርቷል እርገጠው አትመራ በመታዩ ነገር አትመራ እርገጠው ከዳር እስከዳር ላይ ሆኖ ክምር ሆነ ክምር ተከፈለ ሚዲያ አይምራችሁ ነይ ዛሬ ጸልያለሁ በእውነት ቼን ነግሬያችሁ በሁለት ነገር እንድንመራ ፈልጋለሁ አንደኛው በጣም በቅንነት እንድንመራ ፈልጋለሁ እግዚአብሔር የቅንነት መንፈስን በላያችን ላይ ያምጣ ሁላችንም መጽሐፍ ቅዱሳችሁን ዘፍጥረት ምዕራፍ 24 ላይ ያለውን አንዴ አውጡትና እናነባዋለን ትንሽ ላንብብላችሁ ነይ ሐሳቡን እናንተ ታቆታላችሁ ሰዓታችሁ ለመጠቀም ትዚላችኋል ከቁጥር 17 ጀምሮ ስታነቡ ታገኙታላችሁ ርብቃ የምትባል ሴት ናት የምታቋት ሎሌው አብርሃም ላከው የላከው ምን አይነት ልቅ አላላክ ነው ሂድና ከዚህ ቦታ ሚስት አምጣለው ኦ ባይሆንስ አለ እዛ ቦታ ባይሆን አትበል አካሄድን ከርሱ ጋር ያደረኩለት እግዚአብሔር መንገድን ያቀናልሃል ባይሆን አይባልም ለኔ ሄዱጣ እሺ ወጣ ቆሞ እኔ ልቤን ይነካኛል እሱ ሰውዬ ቆሞ የጌታዬ አምላክ ያባቴ አምላክ ጌታዬ እባክህ ምራኝ አለ እየጸለየም ጮኸ ምራኝ በግልጽነት ነግሮኛል አብርሃም ምራኝ መላእክቶች ይምጡ ያ ቅዱስ መንፈስ እግዚአብሔር ወይ ምራኝ ብሎ ሲጮህ አንድ ሴት አየ ይላል እንደዚህ ይላል እርሷም ጌታ ሆይ ጠጣ አለችው ፈጥናም ሚለውን ቃል አንብቡት በእናታችሁ ቁጥር 18 ፈጥናም እንስራዋን በእጇ ወርዳ አጠጣችው በፍጥነት እኔ እቺ ሴት የምትገርም ሴት ናት ከባድ ቅንነት ካራክተሯ የተባረከ ባህሪ ያላት ናት የተባረከ ባህሪ ፈጥናም አላወቀችም ከየት ይምጣ ከአብርሃም ይምጣ የይስሐቅ ሚስት ለመሆን አልተነገራት አታውቅ አልገባት ግን ቅንነት ነበራት ገርነት የዋህነት ትህትና የተሰበረ ልብ ባህሪ እኔ ዛሬ መመረቃችሁ እሱን ቅን ቅንነታችሁን ያበላሸ አውሬ ዛሬ የተሰበረ ይሆን አሜን ለዚህ ነው ምሳሌ ምዕራፍ 11 ቅኖች ቅንነታቸው ትመራቸዋል ቅንነት ገርነት የዋህነት ትህትና ፍጥነት አንተ ለማታቀው ሰው ይፈጥናል ፈጥና አጠጣች ይላል ከዛስ ሮጣ ግመሎቹንም አጠጣች ይላል ሮጣ ሴትዮዋ ሯጭ ናት ፈጣን ናት ዘገምተኛ መንፈስ የለባት አንተ ቅንስ ደስ ሲል ከዛስ ከግመሉ ላይ ወርቅና ዳይመንድ አምጥቶ እንደ ልብስ አለበሳት እንደ ልብስ 20 አመት የተጸለየትለት ሰው ነው ያገባቸው 20 አመት ክርስቶስ ከሷ መጣ ክርስቶስ እኔ ቅንነታችሁ አይጥፋ በደንብ አሜን ሩትን ታቋታላችሁ አን ጀርጨስ ያለች ማራ በሉኝ ያለች እንደሆነም እግዚአብሔር ባላይ ሰጥም ዞር በሉ አለች
እግዚአብሔር መራር አርጎኛል እግዚአብሔር ባዶ አርጎኛል እግዚአብሔር ይገላል እግዚአብሔር ያጠፋል እኔ በፍጹም እግዚአብሔር ከርቶኛል ይያለች እየተናገረች አንቺ እንደፈለክሽ በይ አለለይሽ ካንቺ ጋር አብሬ ሄዳለሁ ብትሞችም አብሬሽ ነው ሞተም ብትቀበሪም አብሬሽ ይቀበራል በፍጹም አለቅሽም አብሬሽ ነው መሄደው ከዛስ ሳታውቅ ነው የሚለው መጽሐፍ ሳታውቅ ቅንነቷ ገርነቷ ታማኝነቷ የዋህነቷ ሳታውቅ ቦዔዝርሻ ገባች ሳታውቅ ቦዔዝ ወደዳት ከዛስ አገባት የዳዊት አያት ሆነች ኢየሱስ ከሷ መጣ ማቴዎስ ላይ ተጻፈች ቅንነት ልበንጽህና ገርነት ፕሊስ በምትወዱት አምላክ የዋህነት እና አብርሃም ቤት ሰዎች ገቡ ከየት መጣች ግርግር ግራ ገባው አብርሃም ከት ከዚህ ሊመጣች ከዘን ምናም አሁን እግራቸውን አጠበ ይላል ከዛስ ሳራ ምግብ አበላ ጠጣ ይላል ከዛ አንደኛው መልአክ ቆመና አንተ አላወክም ቅንነት ግን በጣም አስገራሚ ነው የዋነት ገርነት በጣም አስገራሚ ነው አላባረርከንም አልገፋንም እግራችንን አጠብክ አበላን የዛሬ አመት ወንድ ልጅ ተወልዳለች ቀንሆኑ የዋ ቅንነት ጥበብ እንደሚያስፈልገው አውቃለሁ ማስተዋል እንደሚያስፈልገው አውቃለሁ ዲዘርኒንግ እንደሚያ ቅንነታቹ በጣም አይጥፋ ፕሊስ የዋነት ትህትና እንደ ድሮ ገርነት አባቶቻችን የተመረጡት በዚህ መንፈስ ሳይያውቁ ነው የተመረጡት ሳይያውቁ ይያወቁም የተመረጡ ሳይያውቁ እኔ ዛሬ ምሪት መንፈስ እናንተ ይስሐቅን ልታገባ አትችልም እቺ ሴት በፍጹም ግን በቃ ቅንነቷ ወሰዳት ይስሐቅ ቦዔዝ ልታገባ አትችልም ቦዔዝ ጋር ወሰዳት የእርሻው ባለቤት ሆነች የዳዊት አያት ሆነች አንዳንድ ሰዎች አይታችኋል ገር የሆኑ ሰዎች በእናታችሁ ስሙኝ ገር ቅን የሆኑ ሰዎች የዋ የሆኑ ሰዎች ሳይያውቁ ይመራሉ በቅንነት ይሄዱ በታማኝነት ይሄዱ ቅንነታቸው በእውቀትና በጥበብ ያሳደጉ በዲዘርኒንግ ያሳደጉ በመንፈስ ቅዱስ ከባውት ቅንነታቸው እግዚአብሔር ሳይያውቁ ስንቴ ተመርጣችኋል አንዳንዶቻችሁ ሳታውቁ ከክፉ ስንት ድናችኋል ይሄ ቅንነታችሁ እንደገና አይበላሽ እኔ ዛሬ ትልቅ ምርቃት አለኝ እግዚአብሔር ምሪትን በላያችሁ ላይ ያስቀም አሜን ጮክላችሁ አሜን በሉ የመጨረሻ ተናግሬ ጸልያለሁ መጨረሻ በመንፈስ ቅዱስ የሚሞሉ ሰዎች ናቸው የሚመሩት መታቁት ቃል ከዛይም ብዬ ጸልያለሁ ስለ መንፈስ ቅዱስ ትዚላችኋል ዮሐንስ ወንጌል ምዕራፍ 16 መንፈስ ቅዱስ ሲመጣ ወደ እውነት ሁሉ ይመራችኋል በመንፈስ ይመራል ፕሊስ ከመንፈስ ጋር አትጣሉ መሪያችሁን መንፈስ ቅዱስን አትግፉት አታሳዝኑት ለመምራት ነው የተጠራው እሱ የመጣው ለኛ የተሰጠን ሊመራን ነው የተሰጠን አታሳዝኑት ፕሊስ ከቤታችሁ አታባሩት ማን ነው የሚመራህ ዝዳ አሷዝኑ ማን ይመራሃል አባራው አሳደኸው ማን ይመራሃል አቁስለኸው አታሳዝነው ቅዱሱን መንፈስ ፕሊስ ማን ነው መንፈስ ቅዱስ ከሌለ ይሄን ኮራፕሽን ዓለም ይሄን ክፉ ዓለም ይሄን የወደቀ ዓለም መንፈስ ቅዱስ ካልተሞላን ሁሌ በመንፈስ ካልመጣ መንፈስ ላያችን ላይ ካላረፈ የመንፈስ ግንኙነት ከሌለን ማን ይመራናል አባረነው አታባሩት መሪያችሁን 143 ላይ መዝሙረ ዳዊት ራሱ ደግሞታል ቅዱስ መንፈስ በጽድቅ መንገድ ይምራኝ ያ ቅዱስ መንፈስ መሪ ነው መንፈስ ቅዱስ ሻላ ካርዳ እኔ በጣም መንፈስ ቅዱስን ወደዋለሁ የጌታ መንፈስ እንዲከበኝ ሁሌ በላይ ላይ እንዲፈስ ማሳዘን አልፈልግም መንፈስ ቅዱስን በተቻለ መጠን ታገላለሁ አታሳዝኑት ፕሊዝ መሪያችሁን መንገድ የሚያሳያችሁን ታልፋችሁ እንዳትሰጡ እንዳትጎዱ የሚያረጋችሁን ትልቁን መሪውን አትግፋው ሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር የመንፈስ የሚመሩ እነርሱ የእግዚአብሔር ልጆች ይባላሉ በመንፈስ የሚመሩ
ተሞሉ በመንፈስ ቅዱስ ፕሊስ በእግዚአብሔር መንፈስ ና ቤቴን ሙላው መንፈስ ቅዱስ ና ንካኝ ና ምራይ አንዲ ጆቻችሁን ከፋርኩ ለመረቅ በእናታችሁ ለላይ ከፋርኩ ይሄ ቤት በእግዚአብሔር መንፈስ ብዙዎቻችሁ የሚመራ ቅባት በላያችሁ ላይ ይፈሳል ዘርጉት ዘርጉት ጆቻችሁን የእግዚአብሔር መንፈስ ላያችሁ ላይ ዛሬ ይፈስስ አሜን ጮክላችሁ ምራኝ በሉ በእናታችሁ ይስ ስለ ስራችሁ ስለ ቢዝነሳችሁ የሚመራ መንፈስ አሜን በሉ ግልጽ ምሪት ዛሬ ይጀምራል ለሊት ላይ የሚመጣ የእግዚአብሔር መንፈስ ዌልካም እንድትሉት መሬ መንፈስ ቅዱስ አትውጣ አትባር አትሂድብኝ ሃሌሉያ እኔ ጀነ ግሪያችሁ ጸልያለሁ በጣም ምሪት ከመፈለጌ ተነሳ አንዳንድ ጊዜ ጉልበቴ ተንበርክኮ ሚደክምበት ጊዜ አለ በቃ ምራኝ ካልመራኝ አልነሳም ከማለት የተነሳ ምሪት ካልመጣ ብድጋልልም እግዚአብሔርን ብዙ ጊዜ አላሳፈረኝም ማንንም ስለሌለኝ እናቴም አባቴም ወንድሜም እሱ ስለሆነ ትምርት ውቀት የለኝ ሀብት የለኝ እሱ ካልመረኝ ይሄ ዓለም ፈንጅ ብቻ ነው የፈንጅ ወረዳ ነው እንዴት እንደምትመላለሱ በጥንቃቄ ተጠበቁ ማለት ሁሉ ምትረግጡት ፈንጅ ነው መንፈስ ቅዱስ ነው የሚመራው ወጥመድ ብቻ ነው ስፒሪት ሃሌሉያ እግዚአብሔር ዛሬ ሮሚና ቱሚን ይስጣችሁ የኛ ሮሚና ቱሚ የእግዚአብሔር ልጅ ኢየሱስ